ሰላም ጤና ይስጥልን ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም ሁሉ መልካም ኔጋ ሰላም ነው ፈጣሪ የተመሰገነ ይሁን ክብሩ ይስፋ ጫላ ነኝ። እንግዲህ በዛሬ ዝግጅታችን በአዲስ አበባ ከተማ ቦሌ መድኃኒዓለም አካባቢ ሮቤል ፕላዛ ህንጻ ላይ እንገኛለን። እዚህ ጋር ከጀርባዬ እንደምትመለከቱት በቀላል ገንዘብ ገዝተን ወደ ስራ መግባት የምንችልባቸው ማሽኖች አሉ። ኤክስ ሾፕ የህትመት እቃዎች አስመጪ ድርጅት ውስጥ ነው የምንገኘው። እዚህ ድርጅት ውስጥ ምን አይነት እቃ እንደሚያቀርቡ፣ ኬት እንደሚያስመጡ፣ ዋጋቸው፣ እቃዎቹ ምን ምን አገልግሎት እንደሚሰጡ አጠቃላይ መረጃ ሊሰጠን የሽያጭ ባለሙያ አጠገብ አለ። እሱን እጠይቃለሁ። ወደዚህ ድርጅት ስትመጡ ምን አዘጋጅታችሁ መምጣት እንዳለባችሁ፣ በተለይ በተለይ በስደት ላይ ሆናችሁ የገበያ ቻናልን የምትከታተሉት ብዙ ጊዜ ትጠይቁናላችሁ። 200 ሺህ ብር ይዤ 150 ሺህ ብር 100 ሺህ ብር አለኝ፣ ነገር ግን ምን መስራት እችላለሁ? ይችን ብር ይዤ አገሬ ቢገባ ልታሰራኝ አትችልም፣ አይደለም ወደ ስራ መግባት የሆነ ነገር ቤት ክራይ እንኳን አትችልልኝ ብላችሁ ትጨነቃላችሁ። ነገር ግን ወደዚህ ድርጅት ከመጣችሁ በትንሽ ብር ከ50 ብር ጀምሮ እስከ 100 ሺህ ብር ባለው ካፒታል በቀላሉ አዋጭ የሆነ ቢዝነስ ውስጥ መግባት እንችላለን። ለማንኛውም ምላሹን ከዚህ ከኤክስ ሾፕ ህትመት እቃዎች አስመጪ ድርጅት ታገኛላችሁ ማለት ነው። ቆይታችሁ እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ይሁን። ሰላም ጤና ይስጥልን ወንድማችን። ሰላም ጤና ይስጥልኝ፣ እንኳን ደህና መጣችሁ። ስምህንና የድርጅቱን አድራሻ እንዲሁም ድርጅታችሁ የሚሰጠውን አገልግሎት ለተመልካቾቻችን አብራራለን። እሺ፣ ስሜ ናትናኤል ጀምበር ይባላል። የኤክስ ሾፕ ማርኬቲንግ እና ቴክኒካል ማናጀር ነኝ። ድርጅታችን ኤክስ ሾፕ ያው ከተመሰረተ ወደ 9 ዓመት አካባቢ ሆኗል። ኦልሞስት 2005 አካባቢ ነው የተመሰረተው። የዛኔ ሲመሰረት እንግዲህ በድርጅታችን ውስጥ ወደ 5 ሰራተኞች አካባቢ ነበርን። አሁን ላይ ድርጅታችን ወደ 20 ሰራተኞችን አፍርቷል። ኤክስ ሾፕ ያው ሲመሰረት እንዳልኩ 5 ሰራተኞች ነበር፣ አሁን ወደ 20 ሰራተኞች ሆኗል ነው። በዛ ተጨማሪ ምንድነው ድርጅታችን እቃዎችን ማስመጣት ከጀመረ 4 ዓመት አካባቢ ነው። ድርጅቱ ቢመሰረትም ግን እቃ ማምጣት ከጀመረ 4 ዓመት አካባቢ ነው ማለት ነው። ድርጅታችን ኤክስ ሾፕ ያው እቃ በማስመጣት ብቻ አይደለም የሚታወቀው፣ የግብርና ምርቶችንም ወደ ምስራቅ አገራቶች በመላክ ይታወቃል ማለት ነው። እንግዲህ ድርጅታችን ኤክስ ሾፕ መልካም እንግዲህ እዚህ ጋር የተለያዩ ማሽኖችን የተመለከትኩ ነው። እነዚህ ማሽኖች ለምን አገልግሎት እንደሚውሉ እዚህ ጋር እንደተመለከትኩት የህትመት እቃዎች አስመጪ ድርጅት ነው የሚለው እስኪ ጠለቅ ብለህ አብራራለን። እንግዲህ ኤክስ ሾፕ ያው ትልቁ አላማው ምንድን ነው? ማንኛውም ሰው ወደ ስራ ለመግባት ሲያስብ የተወሰነ ብር ይዞ ምን ልስራ ብሎ ሀሳቦችን ያው ከራሱ ጋር ያውጠነጥናል ና ምን ልስራ ብሎ ግራው ለገባ ሰዎች ትልቅ አማራጮችን የያዘ ድርጅት ነው። ከ45,000 ብር ጀምሮ ኢንቨስት ቢያደርግ ስራዎችን መስራት የሚችልበት ሁኔታዎችን ያመቻቸ ነው። ከዛ በተጨማሪ ኤክስ ሾፕ ምንድን ነው ከሌላው ለየት የሚያደርግበት ያው በቂ እቃ አቅርቦት አለው፣ ነጻ ዴሊቨሪ አለው። ሰው እቃውን ገዝቶ ራሱ ሸክሞ ይዞ ሜዳ አይጠበቅበትም፣ ወይ ደግሞ ካለበት ቢያዝ ነጻ ዴሊቨሪ አለን። የእቃ አማራጮች አሉ ማለት ነው። ከዚህኛው ብንጀምራውን ለምሳሌ እዚህ ጋር ያው ኮፍያ ማሽን አለ። እነዚህ ኮፍያ ማሽኖች ለተለያዩ ድርጅቶች የሚቀርቡ ናቸው። ያው ግለሰብ ማድረግ ይችላል። ሰብሊሜሽን ኮፍያዎች ይባላሉ። በዚህ በኮፍያ ማሽን አማካኝነት ነው የሚሰራው ማለት ነው። ይሄ ማሽን ሁለት ነገሮች ናቸው መስራት የሚችለው፣ ኮፍያ ብቻ አይደለም። እዚህ ጋር እንደምታየው የቲሸርት መስሪያዎች አሉት እነዚህ ነገሮች ማለት ነው። ትናንሽ የቲሸርቶችን የደረት ሎጎ የሚባሉ ነገሮች አለ ወደ ህትመቱ ሲገባ ማለት ነው። እነሱን ነገሮች በአንድ ላይ የያዘ ማሽን ነው ማለት ነው። እዚህ ጋር ደግሞ እንደምናየው ይሄ ማግማሽን ይባላል። ማግማሽን ይባላል። ምንድነው የሚሰራት? እነዚህ ለትኩስ ነገሮች የሚሆኑ እነዚህ ብርጭቆ ነገሮችን፣ እነዚህን የምታያቸው ደግሞ ለውሃ መያዣ እግር ኳስ ለሚጫወቱ ሰዎች የሆነ ስፖርት ላይ ያዩ ነገሮችን ውሃ መያዣ የሆነ ኮዳ ነው። ጁስ መጠጫዎችም አሉ፣ መሴንጀር የሚባሉ ነገሮች አሉ። እነሱንም መስራት ይችላል። ይሄ ማሽን ምንድነው የሚለየው? በአንድ ጊዜ በተመሳሳይ ደቂቃዎች ውስጥ ሁለት ማጎችን ሰርቶ ማውጣት የሚችል ማሽን ነው ማለት ነው። ይሄኛው ማሽን ያው በአጠቃላይ ለህትመት ስራ ነው የሚያገለግል፣ ለኮፍያና ለቲሸርት ማለት ነው። ሰዎች መጥቶ ይህንን ማሽን ቢገዙ በቀላሉ የህትመት ቤት ቢከፍቱ ይህንን ማሽን ተጠቅሞ ስራ መስራት ይችላሉ ማለት ነው። በጣም በእርግጠኝነት ይሄኛው በጣም ቀላል ነው። ምንም የሚከብድ ነገር አይደለም። ዲዛይን ነው ምናልባት የሚያስፈልጋቸው ለእነሱ ግራፊክስ ዲዛይን ሊሆን ይችላል። እሱን ከተማሩ በኋላ በቀላል መንገድ እዚህ ላይ ህትመት መጀመር ይችላሉ ማለት ነው። ኮፍያ ላይም ትናንሽ ሸርቶች ላይም ማለት ነው መጀመር ይችላሉ። ስንት ነው የዚህ ዋጋ?
ይሄኛው 18 ሺህ ብር ነው የሚሸጠው። ሁለት ነገሮች እንዳልኩ ነው መስራት የሚችለው፣ ለቲሸርቱም ለኮፍያውም ስለሆነ 18 ሺህ ብር ነው የሚሸጠው ማለት ነው። ይሄኛው ሳጠገቡ ያለው ያሳየህ ማሽን ከሱ ጋር ነው ወይስ ለብቻ ነው የሚሸጠው? አንድ ላይ ነው የሚሸጠው። እነዚህ ነገሮች የሚፈቱ ናቸው። ይሄኛውም ይፈታል፣ ይሄኛውም ይፈታል። ያው እንደምታያቸው እነዚህ ነገሮች አሉ። ይሄኛው ነው የሚገጠመው፣ ይሄ ከላይ ይገጠማል። በጣም በቀላል መንገድ ማለት ነው። ያው ይሄኛው ነገር አለ፣ ከስር ነው የሚገጠሙት ማለት ነው። ስለዚህ ሁለት ነገሮችን መስራት ይችላል ማለት ነው። ኮፍያ ብቻ ሳይሆን ትናንሽ ነገሮችንም ቲሸርቶችንም መስራት ይችላል። ወደዚህ ደግሞ እንምጣና የዚህ ዋጋ ስንት ነው? ይሄኛው 14500 ብር ነው የሚሸጠው። ሁለት ማጎችን ነው በአንዴ መስራት የሚችለው። ሁለት ማጎችን ማለት ይሄኛውን ማግ አሁን እዚህ ጋር አንድ ማከተንበታል እንደሚታየው ያው እዚህ ጋር አለ። እነዚህ ማጎች የተለያዩ አይነት ዲዛይን አንዴ ብቻ ሳይሆን የተለያዩ ዲዛይኖችን በኩል ሰዓት ላይ ሰርቶ ማውጣት ይችላል ማለት ነው። እንደሚታየው እንደምናየው ይሄው በዚህ ጋር ምን ከተን በዚህኛው ከተዋለን። እነዚህ ነገሮች በተመሳሳይ ሰዓት ላይ የፈለግነውን የተለያዩ ነገሮችን በአንድ ጊዜ አተመን ማውጣት እንችላለን ማለት ነው። እስኪ እዚህ ጋር ደግሞ ቲሸርት ያለበት ማሽን እያየው ነው። ይሄኛው ሂት ፕረስ ይባላል። ሂት ፕረስ ያው ሁለት ሶስት አይነት ሳይዞች አሉ፣ ሶስት አራት አይነት ሳይዞች አሉት። እንግዲህ ይሄኛው ትንሹ የሚባለ ነው፣ 38x38 ሳይዝ አለው። ይሄኛው ነው 38x38 የሚባለው። ከዚህ ከፍ ሲል ደግሞ 40x60 አለ። ከዛ ከፍ ሲል ደግሞ 60x80 እያለ ይሄዳል ማለት ነው። ምንድነው ጥቅሙ? ይሄኛው የተለያዩ ቲሸርቶችን ነው የሚሰራው። እዚህ ጋር እንደምናየው አሁን ይሄኛው በዚህ ይሄኛውን በሌላ ማሽን ነው፣ ከታውት የሚባል ማሽን አለ። እሱን ወደ በኋላ አሳያችኋለሁ። በዛ ከት ከተደረገ በኋላ ነው እዚህ ቲሸርቱ ላይ እንዲጣበቅ የሚያደርግልን። ይሄ በሙቀት አማካኝነት ወደዚህኛው ቲሸርት እንዲደርስ የሚያደርግልን ነው። ሳይዝ አላቸው እንዳልኩ፣ በየሳይዞቹ ልክ ዋጋቸው የሚለያል ማለት ነው። የዚህኛው ስንት ነው አሁን? ይሄኛውን 23 ሺህ ብር ነው የሚሸጠው። ምንድነው ይሄኛው ማሽኑ አንደኛው ትልቁ ጥቅሙ፣ የኛ ሰው የሚያውቀው ምንድነው ቲሸርት ብቻ እንደሚሰራ ነው። ይሄ ማሽን ቲሸርት ብቻ አይደለም የሚሰራው፣ ከቲሸርት በተጨማሪ ፎቶ ፍሬሞች ይሰራል፣ ቁልፍ ይሰራል። የቁልፎችን ህትመት መስራት ይችላል ማለት ነው። ወይም ቦክሶች፣ የተለያዩ አልበሞች አሉ፣ እነሱን ሁሉ መስራት ይችላል ማለት ነው። ይሄኛው ማሽን አሁን በኤሌክትሪክ ደረጃ ወይም ኤሌክትሪክ ፍጆታ ብትገልጽልን። ኤሌክትሪክ ፍጆታው ኖርማል ነው፣ 220 ቮልት ስለሆነ ምናልባት የኤሌክትሪኩ አይነት ሊሆን ይችላል እንጂ ያ ማለት ምንድን ነው ኖርማል እንደዚህ አነስ ያሉ የማከፊያ ኒኩሌዝ ስንሰካ ያው ሂተር ስለሆነ ይሄኛው ሊያቀልጦ ይችላል እንጂ ያን ያክል ፍጆታ የለውም። ስለዚህ በማንኛውም የቤት ቆጣሪ ይሰራል። ሲንግል ፌዝ ነው ማለት ነው። ፌዝ ላይ የትኛውም ላይ መስራት ይችላል ማለት ነው። ግን ምንድን ነው የምንሰካው ሶኬት ከ1.5 በላይ ለሆኑ መሆን አለባቸው ማለት ነው። ወንድማችን እዚህ ጋር ለየት ያለ ማሽን ይታየኛል። ይህ ማሽን ምንድን ነው የምሰራልን? ዋጋው ስንት ነው? አብራራለን። እሺ፣ ይሄኛው ማሽን 28 ሺህ ብር ነው የሚሸጠው። ኢቲኗን ይባላል ወይ ደግሞ 8x1። ያ ማለት ምንድን ነው አንድ ካርቶን ውስጥ ወይ ደግሞ አንድ ፓኬጅ ውስጥ ስምንት ነገሮችን የያዘ ማለት ነው፣ ከዚህ ጭምር ማለት ነው። ምንድን ነው የሚሰራው? ይሄኛው ቅድም እንዲያስ እንዳሳየኋችሁ እዛ ጋር ሂት ፕረስ ያለው ነገር አለ። ልክ ይሄኛው እንደዛ ተመሳሳይ ሆኖ ግን የነዚህ ልዩነት ምንድን ነው? ይሄኛው ሄድ ስምንት ነገሮችን በአንዴ መስራት ባይችልም እየተቀያየረ ማለት ነው። እዚህ ጋር የምንቀቅላቸው ነገሮች አሉ። ማግ መስራት ይችላል፣ ወደ ሶስት አይነት ማጎች አሉት። ኮፍያ መስራት ይችላል፣ ሳህን መስራት ይችላል። 12 በአንዴ የሚሰራ ማሽን አለው፣ የእስክሪብቶ ማለት ነው። እነሱን ነገሮች መስራት ይችላል ማለት ነው። ስለዚህ ዘርፈ ብዙ የሆነ ማሽን ነው ማለት ነው። ዘርፈ ብዙ የሆነ ማሽን ነው። አሁን ስራው አዲስ ለሆኑ ወደ ስራው ለሚገቡ ሰዎች ማለት ነው ይሄን ነገር ነው ብዙ ጊዜ የሚገዙት። ለምን በአንዴ ስራውን አናገኝም ብለው ስለሚያስቡ ከእያንዳንዱ ነገር የተወሰነች ነገር ለማግኘት ብለው እነዚህ ነገሮች ብዙ ጊዜ ይገዛሉ ማለት ነው። እዚህ ጋር ሌላ ነገር ይታየኛል። ምንድን ነው እሱ? እዚህ ጋር ደግሞ ያው ሂት ፕረስ ነች ችኛ ያው ሳይዟ ትንሽ ስለሆነች ለው ግን ልዩነቱ ምንድን ነው? ፖርቴብል ወይ ደግሞ ተንቀሳቃሽ የምንላት ማሽን ነች። ያ ማለት ምንድን ነው የፈለግነው ቦታ ላይ በእጅ ተይዛ አሁን የሆነ አንድ ቦታ ላይ ስራ እየሰራን ከሆነ አስቸኳይ ስራ መብራት ቢጠፋ ቤታችን ሊሆን ይችላል ወይ ደግሞ የምናቀቁ ሰው ጋር ሊሆን ይችላል እዛ ቦታ ወስደን መስራት የምንችልባት ማሽን ነች። እንደሌላው በስፕሪንግ ወይ ደግሞ በጉልት የሚሰራ አይደለም፣ ይሄ በቫይብሬሽን የሚሰራ ማሽን ነው። በቀላሉ የትም ቦታ ላይ ተንቀሳቅሰን መስራት የምንችልባት ማሽን ነች ማለት ነው። ዋጋዋ ደግሞ 18 ሺህ ብር ነች የምትሸጠው። ያው ቀለል ላሉ ስራዎች ትሆናለች ማለት ነው። ምንድን ነው የሚሰራ በዋነኝነት? ሂት ፕረስ ነው። ቲሸርቶችን መስራት ይችላል። ሂት ፕረስ የሚሰሩትን ነገሮች ሁሉ መስራት ይችላል ማለት ሂት ፕረሶች መስራት፣ ቲሸርቶችን መስራት ይችላል። ቅድም እንዳልናቸው እነዚህ ፎቶ ፍሬሞችን፣ ቁልፍ መያዦቹ እንዳልናቸው ተመሳሳይ ነው። የቲሸርቶቹን አይነቶች መስራት ይችላል ማለት ነው። ወይ ደግሞ ቅድም ያልናቸው ሂት ፕረስ ያልናቸው አሉ አለ ህትመት ነው በአጠቃላይ የሚሰራው ማለት ነው። ቲሸርት ላይም ኮፍያ ላይም ማተም እንዲችል ወይ ደግሞ ከሰራነው ወረቀት ላይ ወደ ቲሸርቱ ማተም እንዲችል የሚያደርግልን ማሽን ነው ማለት ነው። ይሄኛው ማሽንስ ምንድን ነው የሚሰራልን? ይሄኛው ፍላሽ ስታምፕ ማሽን ይባላል፣ ወይ ደግሞ ማህተም መስሪያ ማሽን ይባላል። ያው ወደ አማርኛው ስንመጣ ምንድነው የሚሰራው? ይሄኛው የተለያዩ ማህተሞችን በአንድ ጊዜ
ሁለትና ከሁለት እስከ 3 ድረስ ባሉ ነገሮች መስራት ይችላል። ያው እንደምንኛው እነዚህ ማተሞች ናቸው መስራት የሚችለው። ያው በተለምዶ ቀበሌዎች ነው ይችላል፣ ትምህርት ቤቶች ላይ እንደዚህ ሰርተፍኬቶች ላይ ማተም እናደርግባቸው ነገሮች አሉ። እነሱን ነው መስራት የሚችለው ማለት ነው። በአንድ ጊዜ 3 መስራት ይችላል ማለት ነው። ዋጋውም በጣም አሪፍ ነው። ያው ስራውም ቀላል ስለሆነ 21 ሺህ ብር ነው የሚሸጠው ማለት ነው። መልካም። እዚህ ጋር አንድ ነገር ልንገራችሁ። በአሁን ሰዓት ማተብ ለማሰራት 400 ብር፣ 500 ብር እስከ 700 ብር እንከፍላለን እንደ የማተቡ ማለት ነው። ስለዚህ ይህችን ማሽን ይዛችሁ በአሁን ሰዓት ብዙ ድርጅቶች አሉ። ራሳችን የሆነ ድርጅት ስንከፍት ማተብ አስፈልገናል። ቀለል ባለ መንገድ ይሄኛው ይህንን ማተብ የሚሰራልን ነው ማለት ነው። ይሄኛው ምንድን ነው? ይሄ ፕሪንተር ነው። በጣም እጅግ አስፈላጊ የሆነ ነገር ነው። ያው ይሄ ነገር ከሌለ እስካሁን ያየናቸውን ማሽኖች ምንም አይነት ህትመት መስራት አንችልም ማለት ነው። ይሄኛው ከሌለ ወሳኝ ነገር ነው። ፕሪንተር ይባላል ወይ ደግሞ ያው ኢብሰን ፕሪንተር ነው የሚባለው። L805 ነው ሞዴሉ። አሉ ብዙ አይነቶች አሉ ማለት ነው። እኛ ጋር ያሉ እነዚህ ናቸው። እንግዲህ ባለ 6 አንከር ነው ይሄኛው። እዚህ ጋር እንደምናየው 6 ቀለሞችን ነው መውሰድ የሚችለው። በጣም ሃይ ኳሊቲ የሆነ ፕሪንተር ነው። እንትን እነዚህ ቲሸርቶችን ለመስራት ፎቶ ፍሬሞችን ማጎቹን ለመስራት ግዴታ ይሄ ነገር አስፈላጊ ነው ማለት ነው። ፕሪንት ዲዛይናችንን ከጨረሰን በኋላ ሁሉ ነገር ጨርሰን ቲሸርታችን ላይ ወይ ደግሞ የምንሰራው ማቴሪያል ላይ ፕሪንት ለማድረግ የሚያስፈልገን ማቴሪያል ላይ እዚህ ጋር እንደምሳሌ እዚህ ጋር ያለው እነዚህ ነገር አሁን ይኸው እንደምናየው ተገልብጧል አይደለ? ግዴታ እንደዚህ ሆኖ መምጣት አለበት። ለምን? የምናተመው ማቴሪያል ላይ ተገልብጦ ስለሆነ የሚወጣው ማለት ነው። ያው ሲገለበጥ ነው ትክክለኛው የሚነበበው ማለት ነው። ስለዚህ ለእነዚህ ሁሉ ስራዎች አስፈላጊ ነገር ይሄ ፕሪንተር ነው ማለት ነው። ዋጋው 32000 ብር ነው የሚሸጠው ማለት ነው። መልካም። ማለት ምናልባት ስለ ማሽኑ ጥንካሬ ልትገልጽልን ትችላለህ? ማሽኑ ያው አስተማማኝ ነው። ጥንካሬነቱ ምንም ወደር የለውም። በደንብ ይሰራል። ያው ብዙ ጊዜ እኛ ጋር አያያዝ ነው ችግሩ። በደንብ ከተያያዘ በአግባቡ ከተጠቀምንበት በጣም ያገለግላል። ሃይ ኳሊቲ ነው በጣም እንዳልኩ ከሌሎቹ ፕሪንተሮች ማለት ነው። ስለዚህ የአያያዝ ጉዳይ ነው እንጂ በጣም አስተማማኝ ማሽን ነው። ግልጽ እንዲሆንልኝ አሁን ወደ ቲሸርት ወይም ኮፍያ ወደ ተለያዩ ነገሮች ከምናትማቸው ነገሮች ውጪ ለምሳሌ እንደ በርዝደይ እነዚህ ከለር ፕሪንት የሆኑ ወረቀቶችን ፕሪንት አድርገን ለማውጣት ይረዳናል? ቅድም ያልኩ ከሆነ እነዛ ሂት ፕረሶች የሚሰሩት እነሱን ሁሉ ስለሚሰራ ያለዚህ መስራት አንችልም። በርዝዴ ብቻ ሳይሆን ለጥምቀት አሁን ብዛት ሰው ጥምቀት ሰዓት ላይ የሚሰራባቸው በእነዚህ ፕሪንተሮች ናቸው። ስለዚህ ለእነሱ ስራዎች ሁሉ ለበርዝዴ ለተለያዩ ነገሮች መስራት ይችላል ማለት ነው። እሱም ብቻ ሳይሆን ሲዲ ላይ አሁን ያው እየቀረ ምናልባት እየመጣ ሊሆን ይችላል እንጂ ሲዲ ላይ ማተም ይችላል። ያው እዚህ ጋር እንደምናየው የሲዲ ምልክት አለው። እዚህ ጋርም ሲዲ ማተም ይችላል ማለት ነው። ቢዝነስ ካርዶች ላይ መስራት ይችላል። ከለር ፕሪንተር ነው አጠቃላይ ማለት ነው። አጠቃላይ ከለር ፕሪንተር ነው ማለት ነው ሲሰራ። መልካም። አሁን ደግሞ ወደዚህ እንሄድና ተለቅ ያለ ማሽን ይታየኛል። ይሄ ምንድን ነው? ይሄኛው ማሽን ፕሎተር ይባላል ወይ ደግሞ ከታውት ይባላል። ምንድን ነው ስራው? የምንሰጠውን ዲዛይን ከኮምፒውተራችን ላይ የምንሰጠውን ዲዛይን ስምም ሊሆን ይችላል ፎቶም ሊሆን ይችላል የሰጠነውን ዲዛይን ጽሁፋን ብቻ ከታውት አድርገ ወይ ደግሞ ቀርጾ የሚያወጣለን ማሽን ነው። ሳይዝ አለው፣ ሁለት አይነት ሳይዝ አለው። አሁን እዚህ ጋር የምንመለከተው 72 ሴንቲሜትር ነው እዚህ ጋር ያለው። ከዚህ ከፍ የሚል ለመዋለን 1 ሜትር ከ35 የሚባል አለ። ስራቸው ያው ተመሳሳይ ነው፣ የሳይዝ ልዩነት ነው። እነዚህ ስቲከሮችን ፍሮስትድ የሆኑ ማቴሪያሎች እንዳሉ ከት ማድረግ ይችላል ማለት ነው፣ ወይ ደግሞ መቁረጥ ይችላል ማለት ነው። ወደ ዋጋቸው ስንሄድ እነዚህኞቹ 37000 ብር ናቸው የሚሸጡት። ሜትር ከ35ቱ ደግሞ 52000 ብር አካባቢ ነው የሚሸጠው ማለት ነው። ከዚሁ ጋር ተያይዞ ያው ተመሳሳይ ስለሆኑ ባነር የምናትምበትን ማሽን ከእናንተ ጋር ማግኘት ይቻላል? አሁን ለጊዜ ወደ ባነሩ አልገባንም፣ ግን ፕሪኦርደር ወይ ደግሞ ሰው ሲፈልግ ኦርደር አድርጎን ማምጣት እንችላለን። እነዚህ ግን አሁን ስቶካችሁ ላይ ወይም ደግሞ ማስመጣት ትችላላችሁ? እነዚህ ሁልጊዜ ምስቶካችን ላይ አሉ። አስመጪ ካምፓኒ ስለሆነ ሁልጊዜ ኤክስሾፕ ላይ አውቃ የለ የሚባል ነገር አይኖርም። ሁልጊዜ አለ በእጃችን ላይ። ስለዚህ ተመልካቾች ወደ እናንተ ቢመጡና አሁን ቀጥታ እንወስዳለን ብሎ ምንም እጥረት አይኖርም ማለት ነው? ምንም አይነት እጥረት አይኖርም። በአስተማማኝ ዋጋ እነሱን ተሸክመ አይሄዱም። ያሉበት ድረስ ፍሪ ዴሊቨሪ ያለን እናደርስላቸዋለን። መልካም። አሁን ደግሞ እስካሁን ከታች ጀምረን እስከዚህ ድረስ ያወራ ነውን የነሱን ስራ ውጤት እዚህ ጋር ፊት ለፊት እየተመለከትኩ ስለሆነ እዛ ጋር ሄደን ትንሽ ማብራራ ይሰጠንና ቪዲዮችንን እንጨርሳለን። አሁንም አብራችሁን ቆዩ። ክቡራን ተመልካቾች እዚህ ጋር እንደምትመለከቱት እነዚህ ለማሳያ የተቀመጡ ነገር ግን እስካሁን ስናሳያችሁ የነበሩ ማሽኖች የነሱ የስራ ውጤት ናቸው ማለት ነው። ለምሳሌ ይህ ኮፍያ
ታትሞበታል። ይህ የታተመው ጽሑፍ ቀደም ወንድማችን ሲያሳየን በነበረው ማሽን የታተመበት ነው ማለት ነው። ሌሎችም እዚጋ ማተሞች አሉ፣ ቲሸርቶች አሉ። እንግዲህ እነዚህን ሁሉንም ስራ አሁን ስናያቸው በነበረው ማሽኖች መስራት ትችላላችሁ ማለት ነው። ስለዋጋ ወንድማችን ነግሮናል። ኪስ አይጎዳም አይደለም? አንዱ ማሽን ገዝታችሁ አጠቃላይ ከታች ጀምሮ እስከ ላይ አብራራ ነው ማሽን ብትገዙት በቀላሉ በ300 ሺህ ብር በ400 ሺህ ብር በጣም ጥሩ የሆነ ቢዝነስ ትጀምራላችሁ ማለት ነው። ብቻ እናንተ ወደዚህ ድርጅት ስትመጡ ያው እንደዚህ አይነት ነገሮችን ማንኛውም አይነት ማተሚያ ቤቶች ላይ ቀለል ባለ መንገድ የምሰራባቸውን መስራት እንችላለን ማለት ነው። ወንድማችን እስኪ ስለነዚህ ስራ ውጤቶች ትንሽ ነገር በለንና ያው ያለንን ቆይታን ጨርሳለን። እሺ፣ ጂላንዳስ ከሆነ እሱ ለምሳሌ ኮፊያ ነው። ሰብሊሜሽን ኮፊያ ይባላል። ብዙ አይነት ኮፊያዎች አማራጮች አሉ። እኛ ጋር ወደ 6 አይነት ኮፊያዎች ነው ያሉ። በቀይ ያለ፣ በቢጫ አለ፣ በአረንጓዴ ያለ፣ በሰማያዊ ያለ፣ በቀይ ያለ፣ በጥቁርና በነጭ አሉ። ቀደም እንዳየነው እንግዲህ በዛኛው ማሽን ነው መስራት የምንችለው ማለት ነው። በጣም በርካሽ ዋጋ ነው የሚሸጡ እነዚህ። አንዷ ኮፍያ በ115 ብር ነው የምትገዛው ማለት ነው። እንግዲህ ተገዝታ በጣም በሳንቲም ቤት ውስጥ በፈጀ ሁኔታ ነው ወይ ደግሞ 4 ብርና 5 ብር ነገሮች ናቸው እዚህ ጋር ህትመቱን ጨርሶ ያው ለገበያ የሚቀርበው ማለት ነው። ስለዚህ ችኛዋን ኮፍያ በዛ ቀደም ባየነው በማሽን መስራት እንችላለን ማለት ነው። ከዛ በተጨማሪ እዚህ ጋር አለ እንደምታዩት ይሄኛው ሴራሚክ ማግ ነው። ሴራሚክ የሆነው ማግ ነው። ቀደም ባየነው ማሽን ማግ ማሽን ባለው ነው መስራት የሚችለው ማለት ነው። እንደነዚህ አይነቶችን ሁለት ያወጣል ባለው ማሽን ነው መስራት የምንችለው ማለት ነው። እዚህ ጋር እንደምንመለከተው የተለያዩ አይነት ከለሮች አሉ። እነዚህን ሁሉ አንድ አይነት ማሽን ነው መስራት የሚችለው ማለት ነው። እዚህ ጋር እንደምታዩት የታተመ አለ። እነሱን መስራት ይችላል ያ ማሽን ማተም ይችላል ማለት ነው። እዚህኛው ላይ ማተም ይችላል። የህፃናት ኮዳዎች ናቸው። እዚህኛው ላይ ማተም ይችላል። ይሄው እንደምታዩት እዚህ ጋር አለ። እዚህኛው ላይ ማተም ይችላል። የማግ ማሽን ያለው መስራት ይችላል ማለት ነው። በተጨማሪ ደግሞ ይሄው እዚህ ጋር ማለ እነዚህ ያሉ ለጁስ ነገሮች ናቸው የሚሆኑት ማለት ነው። እነዚህ ነገሮች ያው ትኩስ ነገር ብርጭቆ ስለሆነ ትኩስ ነገር አይችልልንም። ጁስ ነገሮች ባለስትሮ ናቸው። ስትሮ የራሳቸው ስትሮ አላቸው ማለት ነው። በእነዚህ ስትሮ አማካኝነት ነው ጁሶቹን መጠቀም እንችላለን ማለት ነው። እዚህ ጋር ያው ቁልፍም እዚህ አለ። ያው ቁልፍም ላይ ለምሳሌ ራሳቸው ስብ ቁልፍ ማስገረዝ የምትፈልጉ መያዣ ማለት ነው። በእንደዚህ አይነት አልጋ ቤቶች ሊሆን ይችላል እንደዛ መሰለኝ። ትክክል። የተለያዩ ሆቴሎች አሁን ሂልተን ሆቴል ነው ያው ሳምፕል የተሰሩ ናቸው እነዚህ። እንደሱ ነገሮችን መስራት ይችላሉ ማለት ነው። ደንበኞች ወደ እናንተ ድርጅት ቢመጡ በምን አድራሻ ያገኛቸዋል? እነዚህን እቃዎች በምን አይነት መንገድ መውሰድ ይችላሉ? ድርጅታችን እንግዲህ የሚገኘው ሁለት የመሸጫ ሱቆች አሉት። ዋናው ኦፊሱ እንግዲህ ቦሌ መድኃኒዓለም አርመኒ ሆቴል ሶስተኛ አርመኒ ሆቴል ሮቤል ፕላዛ ሶስተኛ ፎቅ ላይ ነው የምንገኘው 307። ሁለተኛው መሸጫ ሱቃችን ደግሞ ፒያሳ አቡነ ጴጥሮስ አደባባይ አለፍ እንዳለ ልማት ለእድገት ህንፃ አንደኛ ፎቅ ላይ 102 ቁጥር መግኘት ይቻላል ማለት ነው። እቃውን ለገዙ ሰዎች ያው ምንም ሀሳብ ሳይገባቸው ገዝተው እዛው በራሳችን ትራንስፖርት እነሱንም እቃውንም በነጻ ዴሊቨሪ የፈለጉት ድረስ ማድረስ እንችላለን ማለት ነው። መልካም። ማሽኖቹ ምናልባት ወደዚህ ሲገቡ የቆይታቸው ጊዜ ወይም ሲገዙ ዋስትና አላቸው? ዋስትና ያው እኛ ምንድነው ትልቁ ነገራችን ድርጅታችን እጅግ አስተማማኝ ከመሆኑ የተነሳ እስከ ዛሬ 4 ዓመታት ሲሆኖናል እንዳልነው ምንም አይነት ዋስትና ሰጥተን አናውቅም። ድርጅታችን እጅግ አስተማማኝ የሆኑ እቃዎች ስላሉት በራሳችን ተማምነን ነው የምንሸጠው። ምንም አይነት ቅሬታ ቀርቦብን አያውቅም። እቃም ቀያየረን አናውቅም ማለት ነው። የዛሬ 4 ዓመት የሚመጡት ተመሳሳይ እቃዎች ናቸው እስካሁን ድረስ የሚመጡት። ያ ማለት ለምንድነው እቃዎቹ እጅግ በጣም ጥሩ ስለሆኑ ማለት ነው። ስለዚህ ከከስተመር የቀረበላችሁ ኮምፕሌን ወይም ደግሞ ተበላሸብኝ ያለ እስካሁን የለም ማለት ነው? ምንም አይነት የለም። ምናልባት እንኳን ቴክኒካል ችግር ቢያጋጥማቸው የራሳችን ባለሙያዎች አሉ። በመብራት አማካኝነት በእነሱ ችግር ቢቃጠልባቸው እንኳን የተለያዩ አክሰሰሪዎች አሉ የራሳችን ካምፓኒ የሚያስመጣ እነሱን ነገሮቹን ሰፖርት እናደርጋቸዋለን ማለት ነው። እሺ፣ ከአድራሻ ከተጠቀሰው አድራሻ በተጨማሪ በስልክ ደውሎ ሊሆን ይችላል፣ ቤተሰብ ሄደው ውሰድልን ሊሉ ይችላሉ። በምን ስልክ ማግኘት ይችላሉ? ስልክ ቁጥራችን በ0902990000 ማግኘት ይችላሉ፣ ወይ ደግሞ በ0955112233 ማግኘት ይችላሉ። አሊያም ደግሞ በቴሌግራም ቻናላችን ኤክስሾፕ አዲስ በሚል ማግኘት ይችላሉ ማለት ነው።
ዩቲዩብ ቻናልም እንዳላችሁ አይቻለሁ። አ ዩቲዩብ ላይ ማለን ኤክስሾፕ የሚል ዩቲዩብ ቻናል አለን። እዛ ላይ ማግኘት ይችላሉ ማለት ነው። ፌስቡክ ላይ ኤክስሾፕ ቢሉ ማግኘት ይችላሉ። እንግዲህ ኩብራን ተመልካቾቻችን አሁን ወንድማችን የተከሳቸውን አድራሻዎች በሙሉ በቪዲዮ ላይ እናስቀምጥላችኋለን። በተተከሰውና በተቀመጡ አድራሻ ደውላችሁ ቴሌግራምም ላይ ገብታችሁ ዩቲዩብም እያያችሁ የምትፈልጉትን አይነት እቃ ማዘዝ ትችላላችሁ። በአካል መምጣት ለምትችሉት ወንድማችን በተናገረው እኛም በመናስቀምጡ አድራሻ በመምጣት መጎብኘት ባይናችሁ አይታችሁ የምትፈልጉትን መርጣችሁ መውሰድ ትችላላችሁ። ነገር ግን ይህንን ማቴሪያል በእንደዚህ አይነት ዋጋ ማግኘት ማለት በጣም ቀላል ነገር ነው። እጅግ በጣም ደስ የሚል ነገር ነው። ምክንያቱም ብዙ ጊዜ እንጨነቃለን። ቅድም እንደጠቀስኩት 100 ሺህ ብር ይዤ እንዴት ስራ መጀመር እችላለሁ? 150 ሺህ ብር ይዤ እንዴት ስራ መጀመር እችላለሁ? ትላላችሁ። እነዚህ ነገሮች ይዛችሁ አንድ ነገር ልንገራችሁ። ለምሳሌ እነዚህ ኮፍያዎች ብዙ ጊዜ በመንግስት ሊሆን ይችላል፣ የሆነ ድርጅት ስብሰባ ሊያዘጋጅ ይችላል፣ የሆነ ማህበር ሰልፍ ሊያደርግ ይችላል። ብዙ ጊዜ ኮፍያዎች ይታተማሉ። በተጨማሪ ደግሞ ቲሸርቶች እንደዛው፣ እነዚህ ቲሸርቶች ይታተማሉ። እኛ ቢዝነሱ ውስጥ ካለን፣ በዚህ ስራ ውስጥ ካለን እንደዚህ አይነት ነገሮችን በአንድ ጊዜ ወስደን በተለይ በሃይማኖት በኩል ስብሰባዎች ይኖራሉ ወይም ደግሞ መንፈሳዊ ጉባኤዎች ይኖራሉ። እዛ ላይ ብዙ ጊዜ ቲሸርቶች ይታዘዛሉ። እና ባለንበት ቦታ ለምሳሌ ገጠር አካባቢ እነዚህ ማሽኖች አልገቡም። አብዛኛው በከተማዎች ላይ ነው ያሉት ማለት ነው። ነገር ግን እኛ ባለንበት አካባቢ በቀላሉ ወስደን ሙያው ካለን መስራት እንችላለን ማለት ነው። ሙያው እንኳን ባይኖረን ባለሙያ ቀጥረን በቀላሉ መስራት እንችላለን። ማሽኑን የምትፈልጉት እዚሁ መጥታችሁ መግዛት ትችላላችሁ። እንግዲህ ወንድማችን ለነበረን ቆይታ እንዲሁም ድርጅታችሁን ለተመልካቾቻችን እንድናስተዋውቅ ስለፈቀዳችሁልን እጅግ በጣም አድርገን እናመሰግናለን። እኛም እናመሰግናለን። ጥራችንና ክብራችሁ እዚህ ድረስ እኛን ለማስተዋወቅ እዚህ ድረስ ስለመጣችሁ በእኔና በድርጅቴ ስም እጅግ በጣም እናመሰግናለን። እሺ፣ መልካም ቆይታ። ክቡራን ተመልካቾቻችን እንግዲህ ከዚህ ከኤክስ ሾፕ የህትመት ማሽነሮች አስመጪ ድርጅት የነበረን ቆይታ ይህን ይመስል ነበረ። ከእናንተ ጋር የነበርኩት እኔ ጫላ ነኝ፣ ካሜራማናችን ኤልያስ አለ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በቀጣይ በሌላ ቪዲዮና በሌላ ፕሮግራም እስከምንገናኝ ቸርን ሰንብት። መልካም ቆይታ። ወዳችኋለሁ።